ምንድ አሁን እንግዲህ ከጠዋቱ ቢያንስ አንድ ሰዓት ምናምን ነገር ይሆናል። እና ደግሞ አሁን ሩጫ አለ የጩጩዎች ምናምን ነገር አውቆ ነው አላሳፍ የጩጩዎች ሩጫ ምናምን ነገር አለ ተብሏል። ያው እንግዲህ እስኪ ጭፈራ ምናምን ነገር የሚጨፍሩ ይኖራል ብለን እናስባለን። የሚጨፍሩትን ደግሞ ያው ቀርጸ ምናምን ነገር ላይቭን ሁላ እንልክላቸዋለን ብለን እናስባለን። ሳይሆን ቀጥታ ሊቭ ነው ይባል ሊቭ ነው ላይቭ ነው ታዲያ የለውም ማለት ችግር የለውም። እና ያው ቀጥታ ስርጭት ይታያል ተብሎ ይታሰባል። እንግዲህ ያው ከመጀመሪያው ጀምሮ ይቀረጻል ማና ማን እንደሚጨፍሩ ወደ ጭፈራው እንዴ ነው እንዴ አሃ መገን ያው እንግዲህ አሁን የምናሳያችሁ ነገር ቢኖር ያው ጭፈራ በጣም የሚገርም ጭፈራ ነበር ማለት ነው እዚህ ግቢ ማለት ነው። እና ያው እስኪ ላይቭ እንትን ቀጥታ ይሰራጫል ተብሎ ይታሰባል። እንግዲህ ቀጥታ ወደ ጭፈራው እንሄዳለን። ግን ከዛ ባጭ ነገር ያው ጭፈራው ነው ሲለቀቅ ምናምን ነገር አላ የሆነ ጀስት ለፈታ እንጂ ሌላ ነገር ታስቦ አይደለም። እና ማወቅ ያለባችሁ ማለት ለከነኛ አይደለም ማለት እና ያው የጨፈራችሁት ማሪፍ ነው በጣም ላይክ አርገናል። እና ደግሞ ሰብስክራይብ ትላለ ሰብስክራይብ ላይክ ያው እንዳለ ይሁን ማለት ነው። በጣም አሁን ወደ ሙዚቃው እንሄዳለን። We conturu, see them follow, team simple, na sample, in a like nyanya can be more than duro. Walking solo, talking solo, feel style solo, branding solo, solo mommy solo, solo papa solo, acting solo, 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 solo. Solo, I'm solo, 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 solo. Walking solo, talking solo, branding solo. If I not do, they no go follow. If I no go, I want to go. Your ABB duro, ah, dami duro. To all the sang ya, I beg me people let me be. Yeah, inge inge. We a go dance in peace, na go bad about election. Yeah, inge inge. I want life yolo, twa sune di wasa, ingenge. Watch no face, twa sune di wasa, ingenge. Solo, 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 ingenge, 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 ingenge. Gashape.
ተፋመደ